ባላችሁበት ቦታ የእግዚአብሔር ክብር ይነካቸዋል የእግዚአብሔር ክብር ይነካቸዋል ባላችሁበት ቦታ የእግዚአብሔር ክብር ይነካቸዋል ባላችሁበት ቦታ ሰው ሲወድቅ ተጠንቀቁ እያያችሁ ፕሊስ እሷ ላይ ነበር የሚወድቀው የእግዚአብሔር ክብር በዚህ ስፍራ በኃይል ነው ያለው ተቀበሉ በጌታ በኢየሱስ ስም ተቀበሉ በጌታ በኢየሱስ ስም demonstration አይደለም impartation ነው ሰዓቱ ሰዎች የሚነኩት ለimpartation ነው የእግዚአብሔርን ኃይል ለመግለጥ ይሃል አይደለም ተቀበሉ በጌታ በኢየሱስ ስም ተቀበሉ በጌታ በኢየሱስ ስም ይህን ቴሌቪዥን እያያችሁ ያላችሁ ወደ እነዚህ ሰዎች እጆች እጄን ነው የዘረጋሁት ወደ እናንተ መዘርጋት እችላለሁ እዚህ የሆነውን አይታችኋል እጄን ነው የዘረጋሁት ስለዚህ ወደ እናንተ በየቤታችሁ ያላችሁ እጄን እዘረጋለሁ ተቀበሉ በጌታ በኢየሱስ ስም ተቀበሉ በጌታ በኢየሱስ ስም ተቀበሉ በጌታ በኢየሱስ ስም ይሄን ስክሪን እያያችሁ ያላችሁ በእግዚአብሔር ልጅ በጌታ በኢየሱስ ስም ጸጋን ተቀበሉ ኃይልን ተቀበሉ ተቀበሉ በጌታ በኢየሱስ ስም ተቀበሉ በጌታ በኢየሱስ ስም ተቀበሉ በጌታ በኢየሱስ ስም ተነሳችሁ ተቀበሉ በኢየሱስ ስም ወይ በድምጽ ወይ በእይታ ወይ something connection ያስፈልጋቸዋል ሃሌሉያ የተራበ ሁሉ ይቀበል በኢየሱስ ስም
የተጠማ ሁሉ ይውሰድ በኢየሱስ ስም በጌታ በኢየሱስ ስም ተቀበሉ ሃሌሉያ እጁን ተመልከቱት ايه سغا يماي قواقمو حيل سي متا ميهونا هللويا فازر سمه بروك يهون تنس برادر تنس يا اغزابير حزب سلاماك نو انجي فوسون زم برو موسد يتشلال بركاتون موسد يتشلال بميوطا بمينجر دمص معناتنا امين بشتا يتاززال امين ينقلال በረከት ይታዘዛል ይመጣል አሜን ጤንነት ይታዘዛል ይመጣል አሜን እና ምን እንዳረግልህ ነው የምትፈልገው ስለው ጸልይልኝ አለ ገና አልገባውም ማለት ነው ጸልይልኝ ምን እንዲሆን እንዲነሳ ማለት ነው እግዚአብሔር ኃይል ስለጣለው መነሳት ስላልቻለ ስለዚህ እግዚአብሔር ሆይ ዮአኪን ተኝቷልና እባክህ አስነሳው በኢየሱስም ይያልኩል ጸልይ ነው እንደዛ አይደለም እግዚአብሔር በሚገኝ ጊዜ ተገኝቷል በሚገኝ ጊዜ ተገኝቷል ማለት ባፋችን ቃል ኢምፓርቴሽን አለ አሜን ፈውስ አለ አሜን ነጻ መውጣት አለ አሜን መባረክ አለ አሜን የታመማችሁ ፈውሳችሁ መሰረት ትችላላችሁ አሜን እዚህ ምዛም ያላችሁ ፈውሳችሁን ውሰዱ በጌታ በኢየሱስ ዲያቤቲክ ይሁን ፕሬሸር ይሁን አስማ ይሁን ኤችአይቪ ይሁን ካንሰር ይሁን አሁን ተፈወሱ በጌታ በኢየሱስ ተፈወሱ በጌታ በኢየሱስ ፈውሳችሁን ውሰዱ በጌታ በኢየሱስ ተፈወሱ በጌታ በኢየሱስ የፈውስ ኃይል ይለፋውን በኢየሱስ ስም ተፈወሱ በጌታ በኢየሱስ ስም አሁን እየነካችሁ ያለው ለፈውስ የመጣ ኢምፓርቴሽን ነው ተቀበሉ በጌታ በኢየሱስ ስም ተፈወሱ በጌታ በኢየሱስ ስም ተፈወሱ በጌታ በኢየሱስ ስም ተቀበሉ በጌታ በኢየሱስ ስም አዲስ የሰውነት ክፍል ተቀበሉ አዲስ የሰውነት ክፍል ተቀበሉ ተቀበሉ በጌታ በኢየሱስ ተቀበሉ በጌታ በኢየሱስ አዲስ የሰውነት ክፍል ተቀበሉ ተቀበሉ በጌታ በኢየሱስ ተቀበሉ በጌታ በኢየሱስ የጎደለ የሰውነት ክፍል የተበላሸ የሰውነት ክፍል ቢኖር አሁን ተቀበሉ በኢየሱስ ተቀበሉ በኢየሱስ ተቀበሉ በኢየሱስ ተቀበሉ በኢየሱስ ተቀበሉ በኢየሱስ ፈውሳችሁን ተቀበሉ ነርባችሁ ይታደስ በኢየሱስ የነርቭ በሽታ በጌታ በኢየሱስ ዛሬ ይሄን ካመናችሁ ይሄን ካመናችሁ እንደዛ ነው የሚሆነው ማለት ሃሌሉያ አብሽ ታንክ ዩ በጣም
كبر السمايات شفنوال مسكارا مدرول والتوال ومت اندت حيا برال عبت عبت اندك سيابرال لما نو عبت عبت اندك يسوس يالي عبت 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 اندك سيابرال لما نو عبت عبت اندك يسوس يالي كبر السمايات كبر السمايات شفنوال مسكارا مدرول يكذابيرن هايل باند سو ما سايت فلغي سو بفلغ عطاوي مولتوال سو لوطا سل زور سل كن اغنيوت سو يول انا زي است نبر انا الكوت تملكت هي ديمونستريشن نو لا لا تشمرت دي هون نو برازر لمن دينو من وانك نغرانا اكافلن اجي من وانك شوكلك عرب ينهغرفاچو نبره اهو سو اندزي ساي اندزي منا من يلال دانيل مصاف لاي تمركتو ملاك سيمتا دانيل فينت ادرغو ودقا اندزا نو ميلو فينت اند موته سو مالت جست كذا اندغنا ياسنساو ملاكو نو الجن لكوش أنا بتنا تنسى له تنسى إنك قومه أهون عبرت تهينال ما قومت شلال له على هسكيل من دزانه ملاسي بتنا جيت هت أبك على من نجر على شال من نبر يجزاير presence سيمتا so يجزاير هايل تج أبج هايلنا لكن دزيو على مهايل مالتنا سيمتا يطلع يفكت سو نتاتش لا يامت أي شلال يتلاقي أينت سميت يتلاقي لكن قوات الترو ما نشلو نقدر اللي ما تأي تشلال جيت أسوي بارك أبينا so عندي available سوون إخبار هايل فوس على بركة على نس أنة على أهون سلام هنا دنقت كده دسي لارجنكو دسي يالوم جني أشجعوال آمين مالت لكن دزي مالتنا أمي ولدت نجرنا شوت مال بس لا لي جيت هاي المهونو بلي لابو كل دقمو يهونا سميت الله انقدا يهونا سميت عدلا ready to this journey አርብ አክቹአሊ ያልኩት ምንድነው እኛን ያረገነን ነው የምትሆኑት እናንተ impartition እሱ ነው the same way ዘሶላይ በመጣበት መንገድ ይመጣባቸዋል በሆነው ይሆናል እንደዛው ማለት ነው father ስም ብሩክ ይሁን ነይ تباركي
سلام فسك دوس تستمرئ تشال ب vision سايحون ب تي في مالتينا كبر لسمو يهون يبقى قال ها يبقى مولكان يتاي مسك بقى بزان ترسالا قال لي مسنا لا لا انت ستايس جنو نتنو عرب شماغلي اروغيتوچ شماغليوچ نبرو ساق بساق ينبرو سو قلد አይደለም الجنو هي هون كنت امرس من هنا ايش سوينا تولس بيون من هنا او جيت اسمي يبارك بري سلام انت بري انت يا مشرشا كذا باركوتن تقبلن فوساچون تقبلاتشوال በረከትን ተቀበላችኋል አሁን በመነካካት ነው ግን በቃል ላሳያችሁ ይችላል እስኛው ላይ ነው በጌታ በኢየሱስ ስም አሁን ታች ተመልከቱት በጄ የተነካ እንደሌሎቹ ያህል ነው እሱ ጋር የሚመጣ አሁን ወዮ ተመልከቱ ወዮ ወዮ አህ ዴቪ ጊታር ይዛል እንጂ አንተ ነበር እንደሰ አውል ቀር ደላሳይ አውል ቀር አውል ቀር ታች ማይኩን አስተካክል እዚ የሰሙናቸው ዝም ብለው ያው ያው እኮ እናንተ መስማትና መውሰድ ትችላላችሁ የግድ አይደለም ተባረኩ ጌታ ይባርካችሁ እጃችሁ ዳንሱና በረከቱ ለነቀበል ጊዜ ስለዚህ በዚህ ድምጽ ፈውስ ማለፍ ይችላል አሜን በዚህ ድምጽ በረከት ማለፍ ይችላል አሜን በዚህ ድምጽ ኃይል ማለፍ ይችላል አሜን በጌታ በኢየሱስ ስም ተነኩ ታች በኢየሱስ ስም ተነኩ በጌታ በኢየሱስ ስም ተነኩ በጌታ በኢየሱስ ስም ይሄን ቴሌቪዥን ያያችሁ ያላችሁ ይሄን ድምጽን የምትሰሙ በዚህ ይሁን በቤታችሁ ያላችሁ ተነኩ በጌታ በኢየሱስ ስም ተነኩ በጌታ በኢየሱስ ስም ተነኩ በጌታ በኢየሱስ ስም ተነኩ በጌታ በኢየሱስ ስም ፈውስ ይድረሳችሁ በረከት ይድረሳችሁ ህይወት ይድረሳችሁ ጸጋ ይድረሳችሁ ቅባት ይድረሳችሁ በኢየሱስ ስም ተነኩ በኢየሱስ ስም ታች Father sume broke yon Tanaku bageta ba Jesus Look Tanaku bageta ba Jesus Tanaku bageta ba Jesus Tanaku bageta ba Jesus Elsatu yinkachu Faus yinkachu Barakat yinkachu Hail yinkachu bageta ba Jesus Father sume broke yon ይሄን ድምጽን የምትሰሙ እዚህ ያሉ ሰዎች እየተነኩ ያሉት በድምጽ ነው እናንተም በዚህ ድምጽ መነካት ትችላላችሁ በዚህ ድምጽ መፈወስ ትችላላችሁ በዚህ ድምጽ መቀባት ትችላላችሁ ታች ኢን ጂሰስ ኔም